ሰው አዋዋሉን ይመስላል ይባላል። ከጥርሶ ጋር ከዋለ ጥሩ ሰው ይሆናል፣ ከሌባ ጋም ከዋለ ሌባ ይሆናል ማለት ነው። ስለዚህ እናንተም ከኔ ጋር ከሆናችሁ አዲስ ስኪል ለመማር ራሳችሁን ለማሻሻል እና ለመቀየር ዝግጁ ናችሁ ማለት ነው። እዚህ ቪዲዮ የምናየው የተለያዩ ምርጥ ዌብሳይቶችና 5 የሚደርሱ ዌብሳይቶችን አሳያቸዋለሁ። ያ ማለት ችግራችሁን ሊፈታላችሁ የሚችል ስኪልም ካላችሁ ስኪላችሁን ልታዳብሩበት የምትችሉን ምርጥ ዌብሳይቶችን ማሳያችሁ። እስከ መጨረሻው ካያችሁ ትወዱታላችሁ። ወደፊትም ከዚህ የተሻሉና እጅግ ምርጥ የሆኑ ቲፖችን ስለምሰጥ ቤተሰብ ያልሆናችሁ ቤተሰብ መሆን ትችላላችሁ። ይህ ቪዲዮ ደግሞ ብዙ ሰው ጋር እንዲደርስ ላይክ በማድረግ ጀምሩት። ኮድ አካዳሚ ዶት ኮም የአይቲና የኮዲንግ ትምህርቶችን ነው የሚያስተምረው። ከእነዚህ ውስጥ አሁን ወደ ሆም ፔጅ ስንገባ የሚያሳያቸው ይህን ነው ያሉ ሳይበር ሴኩሪቲ፣ ኮምፒውተር ሳይንስ፣ ዴታ አናሊቲክስ፣ ዴታ ኢንጂነሪንግ የምታዩቸው በዚህ ኩል ያሉት በግራ በኩል ያሉ ዝርዝሮችን ያሳየናል። ዌብ ዲቨሎፕመንት፣ ዌብ ዲዛይን የሌሉ የፕሮግራሚንግ ኮድ አይነቶች የሉም። ማሽን ለርኒንግ አለ፣ ማትስ መማር እንችላለን፣ ሞባይል ዲቨሎፕመንት፣ አይቲ HTML CSS እነዚህ ሁሉ መማር ትችላላችሁ ማለት ነው። እዚህ ጋም እንደምታዩ ትሬኒንግ ሳብጀክት ኤንድ ላንጉጅ ብሎ እነዚህን አስቀምጫቸዋል። ለምሳሌ እዚህ ጋም ሳይበር ሴኩሪቲ መማር ብሏል። ሳይበር ሴኩሪቲ የሚለውን ክሊክ አደርጋለሁኝ። ይህን ካደረጉ በኋላ ስታርት እለዋለሁ ማለት ነው። እዚህ ጋ ኢንትሮዳክሽን ቱ ሳይበር ሴኩሪቲ የሚለውን እዚህ ጋ የሚያሳየኝ አሁን ቢግነር ስሪ ሀውርስ አንድ ሶስት ሰዓት ይፈጃል። አንድ ፕሮጀክት አለው። ፕሪሪኩዌስት ምንም የለውም ማለት ነው። ስለዚህ ስታርት የሚለውን እነካለሁ። እዚህ ጋ ዋት ሳይበር ሴኩሪቲ ምናምን ብሎ ኢንትሮዳክሽን ጀምሮልኛል። ሶ እዚህ ጋ ኔክስት የሚለውን እነካለሁ። ኮንቲኒው እንደዚህ ያለው ትምህርቶችን መጀመር እችላለሁ። ከዛ መጨረሻ ላይ ኮርስን ስለሰ ኮርሱን መውሰድ እንችላለን፣ ፈተና ተፈትነን ማለት ነው። በዚህ መልኩ መማር ትችላላችሁ፣ ሌሎችም ትምህርቶች እንደዚህ ማለት ነው። ብዙዎቻችን ደግሞ የጽሁፍ ፍጥነታችን ማዳበር እንፈልጋለን። ይህን ደግሞ ለማዳበር ብዙ ጊዜ አይመቸንም እና በጣም ኢንተራክቲቭ በሆነና በሚስም መልኩ የሚያሳየን አለ ምንድነው? እሱም ታይፒንግ ዶት ኮም ብለን እንገባለን። እስከዛ ከገባን በኋላ ይሄን ያመጣልናል። እዚህ ጋር ምንድነው የተለያዩ አይነት ሌብሎች አሉ። እዚህ ጋር ቢግነር፣ ኢንተርሚዲየት፣ አድቫንስድ እያለ እነዚህ ሌብሎች አሉ። እነዚህ ሌብሎች ደግሞ ከቢግነር ለምሳሌ ብጀምር ጄ እና ኤፍን ነው መጀመሪያ የሚያስጀምር። እኔ ጀምሬ ስለነበረ እዚህ ጋር ሬዚዩም ይለኛል። ሬዚዩም የሚለውን ልንከውና ያሳያችሁ ማለት ነው። መጀመሪያ ኪቦርድ ላይ እንደምታዩት የእጃችን እንትን ያሳየናል ማለት ነው። ጄ እና ኤፍ ላይ ነው እጃችን መቀመጥ ያለበት ሁልጊዜም ስንጽፍ። እዚህ ጋ አሁን የማን የማን ነው የሚያሳየን? የጄን ኤፍ እና ስፔስን ኮምባይን አድርገን ነው የምንጽፈው ማለት ነው። እንደዚህ ያደርጋችሁ መጻፍ ትችላላችሁ። በጣም ኢንተራክቲቭ ነው፣ ምክንያቱም እጃችን በየትኛውን ፊደል በየትኛው ጣታችን መንካት እንዳለብን እዚሁ እያሳየን ስለሆነ በጣም ደስ ምትናት። ይችን ሞክሯት፣ የጽሁፍ ፍጥነታችሁን አሻሽሉ። ምክንያቱም ዳታ ኢንትሪ ወይም ሌሎች ስራዎችን ለማግኘት ጽሁፋችን ማሻሻል አለብን ማለት ነው። እንደዚህ አይነት ስራዎችን ለማግኘት ደግሞ በጣም አመቺ ነው ማለት ነው። የኛው ለመልመድ ከላይ እንግዲህ አቬሬጅ ስፒዳችን ያስቀምጣል። አቬሬጅ አኪሬሳችንም ምን ያህል ትክክለኛ ነው የሚለውንም እዚህ ጋር ያስቀምጣል ማለት ነው። በዚህ መለማመድ ትችላላችሁ። አይላቭ ፒዲኤፍ ዶት ኮም የሚባል ዌብሳይት ነው። ይሄ ዌብሳይት ብዙ ነገሮችን ያሳያል ማለት ነው። እንደምታዩት እዚህ ጋር አሁን ወርድ ቱ ፒዲኤፍ፣ ፒዲኤፍ ቱ ወርድ፣ ፓወርፖይንት ቱ ፒዲኤፍ፣ ኤክሴል ቱ ፒዲኤፍ፣ ኤዲት ፒዲኤፍን ራሱ ኤዲት ማድረግ የምንችልበት እዚህ የምታዩት ጄፒጂ ቱ ፒዲኤፍ፣ ፒዲኤፍ ቱ ጄፒጂ፣ እነዚህንም ሁሉ መቀየር እንችላለን ማለት ነው። ወርድ ቱ ፒዲኤፍ ለምሳሌ ቀይረን ማየት እንችላለን። እኔ ከላይ ያሉትን አንዱን ላሳያቸው። ፋይሉን ኢምፖርት ካደረጉ በኋላ እዚህ በግራ በኩል ኮንቨርቱ ወርድ ለዋለሁ። ከዛ አሁን ኮንቨርት አድርጎ ጨርሶልኛል። ዳውንሎድ ማድረግ የሚጠበቅብኝ በዚህ መልኩ ሌሎችን መጠቀም ትችላላችሁ ማለት ነው። ቢፈንኪ ዶት ኮም የሚባለው ደግሞ ፎቶ ኤዲተር ነው። ኦንላይን ፎቶ ኤዲት የምናደርግበት ምንም አይነት የአዲስካችን ሜሞሪ ሳንጠቀም ኦንላይን ነው ኤዲት ማድረግ የምንችለው። ይሄን ለማየት ፈንኪ ዶት ኮም ብለን ሄዳለን። ከሄድን በኋላ ጌት ስታርድት እንለዋለን። ካረግን በኋላ ኤዲት ፎቶ፣ ክሬት ኮሌጅ እና ክሬት ዲዛይን የሚላለው እኔ ለምሳሌ ኤዲት ፎቶ ልበለው። ኤዲት ፎቶ ካረጉት በኋላ እነዚህ አሁን ኦልሬዲ ዲዛይን የሆኑ ስቶክ ፎቶዎች ናቸው። በእነዚህ ስታርት ኤዲቲንግ ላርገው። ከራሳችን ደግሞ ኢምፖርት ማድረግ ከፈለግን እዚህ ጋር ኦፕን ምትላለች እሷ እነካለን። እዚህ ጋር አሁን ኮምፒውተሬ ጋር ማምጣት ይችላለሁ። ጉግል ድራይቬ ወይም ጉግል ፎቶ ላይ ኢምፖርት ማድረግ ይችላለሁ ማለት ነው። እኔ ግን አሁን ማሳያችሁ እዚሁ ጋር ባሉት ፍሪ ቴምፕሌቶች ነው። አንዱን ልምረጥ፣ ይሄን ልምረጥ እና እዚህ ጋር በግራ በኩል ኤዲቲንግ ቱሎች አሉ ማለት ነው። እዚህ ጋር ኤዲቲንግ ይላል። እዚህ ጋር ማክሲማይዝ ሳረገው ኢሜጅ ማናጀር፣ ኤዲት፣ ተቻፕ፣ ኤፌክት፣ አርቲስቲክ፣ ፍሬም፣ ግራፊክስ፣ ኦቨርሌ፣ ቴክስት እና ቴክስቸር የሚሉ ኤዲተሮች አሉ ማለት ነው። ሶ እዚህ ጋር ለምሳሌ ኤዲቲንግ ቱሉን ልምረጥ እና ክሮፕ ማድረግ ብፈልግ ለምሳሌ ይህን ክሮፕ ቼን ብቻ ክሮፕ አድርጌ ማውጣት ይችላል ማለት ነው። የተለያዩ ቱሎች አሉ። እነዚህን ቱሎች በመጠቀም ኤዲት ማድረግ ትችላላችሁ በቀላሉ ማለት ነው።
ኤዲት ካረግን በኋላ እዚህ ጋር ሴቭ የምትለው አንጫናለሁ። ሴቭ ካረግ በኋላ ዳውንሎድ ማድረግ ነው ማለት ነው። ምርጥ አፕ ነው፣ ተጠቀሙት። አልቲሜት ቡክሊስት ዶት ኮም ብለን ስንሄድ ይሄ የተለያዩ መጽሐፎችን ሪኮመንድ የሚያደርገን ነው። እዚህ ጋር ያሉ ትላልቅ ሰዎች ናቸው። ለምሳሌ ቢልጌት አለ፣ ባራክ ኦባማ፣ ኤለን ማስክ፣ እነ ማርክ ዙበርግ፣ እነ ዶናልድ ትራምፕ አሉ። እነዚህ ያነበቧቸው መጽሐፎች እና ለእኛ ሪኮመንድ ያደረጉን መጽሐፎች ናቸው። ሶ ከእነዚህ ሰዎች ሪኮመንድ ማግኘት ማለት ደግሞ ቀላል ነገር አይደለም። ምክንያቱም ማንበብ ይቀይራል ማለት ነው። ማንበብ ባንወድም ሶ ማንበብ ግዴታ ነው ማለት ነው። ለምሳሌ ቢልጌት ሪኮመንድ ያደርጋቸው መጽሐፎች ለማግኘት እዚህ ጋር ከቢልጌት ጋር ሂጄ ክሊክ አድርገዋለሁ። አንዴ እንግዲህ እንደመጣልኝ ከላይ አሁን የራሱ ባዮግራፊ አለ ማለት ነው። ዊልያም ሄነሪ ቢልጌት ኢዝ አን አሜሪካን ቢዝነስ ማግኔት ብሎ የእሱን ስለ እሱ አጭር መረጃ ነው። ከታች ወረድ ስንል በአምስት ካታጎሪ መጽሐፎቹን ሪኮመንድ አድርጎናል ማለት ነው። በቢዝነስ፣ በፖለቲክስ፣ በባዮግራፊ፣ በሊትሬቸር እና ፊሽ እና በሂስትሪ ማለት ነው። ሶ አሁን የቢልጌት አብዛኛው ሪኮመንዴሽኑ ምንድነው? ቢዝነስ ላይ ነው ማለት ነው። እዚህ ከምናያቸው የቢልጌት ሪኮመንዴሽኖች ወደ 115 የሚሆኑ መጽሐፎች ነው እሱ ሪኮመንድ ያደረገው እዚህ ጋር ሊስት ላይ ያሉ። ስለዚህ ከዚህ ውስጥ የሚመቸን ካለ ይህን መጠቀም እንችላለን። እሺ የኤለን ማስክን ምን የኤለን ማስክ ምን አይነት መጽሐፎችን ሪኮመንድ እንዳደረገን እዚህ ጋም በተመሳሳይ ከላይ ያሉ የኤለን ማስክ አጭር ባዮግራፊ ነው ከላይ ያለው። ከታች ደግሞ የእሱ ሪኮመንድ ያደረገ ያደረጋቸው መጽሐፎች ናቸው። ሶ የእናንተ የተመቻችሁን እስኪ ኮሜንት ሴክሽን ላይ ያስቀምጡልኝ የማን እንደምተመቻችሁ። በዚህ መልኩ መጽሐፎቹን ማግኘት ትችላላችሁ። ይሄ ደግሞ ማትማቲካል ካልኩሌሽኖች የሚሰራልን ዌብሳይት ነው። ሲማስ ዶት ኮም ይባላል። እዚህ ጋ አሁን የፈለግነውን ፕሮብሌም እንጽፋለን ማለት ነው። ከኪቦርድ ላይ ማናገኛቸው ሲምቦሎች ስለሚኖሩ እዚህ ጋ ኦንላይን ኪቦርድ አለ ማለት ነው። ይችን ኦንላይን ኪቦርድ መጫን እንችላለን። እዚህ ጋር በምሳሌው ላሳያችሁ። እናንተ የፈለጋችሁን ፕሮብሌም ማስገባት ትችላላችሁ። ኤግዛምፕል ብሎ ለምሳሌ ኤክስ ፕላስ ዋን ኦቨር ቱ ፕላስ ፎር ኢዝ ኢኳል ቱ ሰቨን የሚል ካልኩሌሽን ነው። ይህን እንግዲህ ቁልጭ አድርጎ እስከ አሰራሩ ዊዝን ፍራክሽን ኦፍ ሰከንድስ ያስቀምጥላን ማለት ነው። ሌላ ለምሳሌ ፋክተር ያለውን እንስራው። ይህንም እስከ አሰራሩ ቁጭ ያደርግልናል። በጣም ደስ የሚልና ኢንተራክቲቭ የሆነ ዌብሳይት ነው። ተጠቀሙት።